ክቡራን እንዴት ሰነበታችሁ? የፍሪ ስኮላርሺፕ ኦፖርቹኒቲ የምንገልጽበት ፕሮግራማችን ነው። አሁን ላይ ክፍት የሆነው ሴቶችን ሰፖርት በማድረግ የሚታወቀው AAUW ኢንተርናሽናል ፌሎውሺፕ ፕሮግራም ክፍት ሆኗል ማለት ነው። የፉል ታይም የሚሰጠው ግራጁዌት ወይ ደግሞ ፖስት ዶክተራል ስቱደንት በዩናይትድ ስቴትስ አገር የሚሰጥ ሲሆን ይህም ሴቶች የሚካፈሉበት ነው ማለት ነው። የዩናይትድ ስቴትስ ላይ ገብታችሁ መማር የምትፈልጉ በሙሉ በተጠቀሰው አድራሻ አፕላይ በማድረግ ታመለክቱ ዘንድ ስንጋብዝ፣ የሚጠይቁትን ነገሮች ደግሞ ከዚህ እንደሚከተለው በዝርዝር ስንመለከት ቁጥሩ የተገደበለት የአሜሪካን አሶሲሽን ኦፍ ዩኒቨርሲቲ ውመን አዋርድ አቬለብል የሆነው አውትሳይድ ኦፍ ዩናይትድ ስቴትስ የሆኑ ሴቶችን ለመርዳት የተዘጋጀ በመሆኑ አውትሳይድ ኦፍ የሆኑ ሴቶች በሙሉ ማመልከት እንደሚችሉ የተገለጸበት ነው ማለት ነው። አፕሊኬሽኑ ኳሊፋይድ የሆነ የባችለር ዲግሪ ያላቸው ከዴድላይኑ በፊት ያመለክቱ ዘንድ የተጠቀሰ ሲሆን ሴሌክትድ ክራይቴሪያውንም እና የሚፈልገውንም ቤኔፊት የሚሰጣችሁን ቤኔፊት ጭምር ገልጿል ማለት ነው። ማንኛውም ሴቶችና ማንኛውም ልጃገረዶች ምንም አይነት የዘር፣ የሃይማኖት፣ የቆዳ፣ የቀለም ልዩነት ሳይኖራቸው ከጁላይ 1st 2023 እስከ ጁን 30 2024 ባለው ጊዜ ውስጥ ትምህርታቸውን እንዲከታተሉ ኦፕን አድርጓል ማለት ነው። የሃየር ኤጁኬሽን ኢንስቲትዩት ዩናይትድ ስቴትስ እና በሆስት ዩኒቨርሲቲዎች የሚታገዘው ፕሮግራም እናንተ ስትማሩ ማስተርስ ተማሪዎች ከሆናችሁ ለፕሮፌሽናችሁ የሚሆን 20,000 የአሜሪካ ዶላር የቲዩቴሽን ፊ የሚገልጽ፣ ዶክተራል ከሆነ ደግሞ 25,000 የአሜሪካ ዶላር፣ ፖስት ዶክተራል ከሆነ ደግሞ 50,000 የአሜሪካ ዶላር እንደሚከፍልላችሁ፣ ኤዱኬሽናል ኤክስፔንስ፣ ሊቭ ኤክስፔንስ፣ ዲፔንደንት ቻይልድ ኬር ማለት ይሄ የትራቭል ፕሮፌሽናችሁን ጨምሮ ሌሎች ወጪያችሁን ከበር እንደሚያደርግላችሁን ገልጿል ማለት ነው። እናንተ እነዚህን ጥቅሞች ስታገኙ ደግሞ አመልካቾች የሚከተሉትን ክራይቴሪያ ማሟላት አለባችሁ የሚል አለ። ከዩናይትድ ስቴትስ ውጪ የሆናችሁ ነዋሪ መሆን አለባችሁ። ይህም የዩኤስ ነን ኢሚግራንት ቪዛ ወይም ደግሞ የዩኤስ ውሜን ሪሰንትሊ ከዩናይትድ ስቴትስ ውጭ ነዋሪ የሆናችሁ፣ የአካዳሚክ ዲግሪ ኦልሬዲ ሆልድ ያደረጋችሁ፣ ይህም ዲግሪያችሁን ኮምፕሊት መሆን ያለበት አሁን ተማሪ ከሆናችሁ ኖቬምበር 15/2022 ላይ መቀበል መቻል አለባችሁ። ዘንድሮ አሚን ከተመረቃችሁ እስከ ኖቬምበር 15/2022 ድረስ ዲግሪው አክቹዋል ዲግሪው ግጃችሁ መግባት አለበት የሚል አለ። ለደም ፉል ታይም ማመልከት እንዳለባችሁ እርግጠኛ መሆን አለባችሁ፣ ምክንያቱም የሚሰጠው ፉል ታይም ነው። የእንግሊዝኛ ቋንቋ ብቃት ማረጋገጫ ሰርቲፊኬትም እፈልጋለሁ፣ ምክንያቱም እንግሊዝኛ ቋንቋ ተናጋሪ ካልሆናችሁ ይህንን ማረጋገጫ ማምጣት ይኖርባችኋል ይላል። ለዶክተራል ፌሎሺፕ ፕሮግራሞች ደግሞ ተከታታዮች ደግሞ የፒኤችዲ ወይ ደግሞ ኢዲዲ የሚለውን ማመልከት ይጠበቅባችኋል። ማስተርስ ዲግሪያችሁንም ኦልሬዲ ያጠናቀቃችሁ እጃችሁ ላይ ያለ መሆን ይኖርበታል የሚሉና ሌሎች ረዘም ያሉ ሪኳየርመንቶችን አሟልቷል እናንተ ስታመለክቱ ታዩታላችሁ ማለት ነው። እንዴት አድርጋችሁ ማመልከት እንዳለባችሁ ደግሞ የተጠቀሰ ሊንክ አድሬስ አለ። በዛ በተጠቀሰ ሊንክ አድሬስ ላይ አካውንት ክሬት በማድረግ የራሳችሁን አካውንት ፈጥራችሁ አፕሊኬሽናችሁን ትጀምራላችሁ ማለት ነው። ሁሉንም የተጠቀሳችሁትን ሬጅስተር አለባችሁ አፕሊኬሽኖች ሪኳየርድ አድርጋችሁ ኮምፕሊት ስታደርጉ የሚተጠየቁትን ዶክመንቶች አፕሎድ ታደርጋላችሁ ማለት ነው። ስለዚህ የአፕሊኬሽን ዴድላይኑ ኖቨምበር 15/2022 ስለሆነ ከዛ በፊት ታመልክቱ አመልካቻችሁን ታስገቡ ዘንድ ስንገልጽ አመልካቾች መልካም እድል እንዲገጥማችሁ በመመኘት ለሚኖራችሁ ማንኛውም ሀሳብ፣ አስተያየት፣ ጥቆማ ኮሜንት ቦክሳችን ክፍት መሆኑን በመግለጽ ጭምር ነው። ሰላም።